አሁን አንተ ላይክ ማስተርቤሽን ማንሳት ደስ ብሎኛል። ለምን ነው መሰለ ሰው ፖርንን መቶን ያለበት ወይስ ከነ ራስን ማርካት ጭምር ነው ብለህ መታም ነው? እሺ የኔ ከኔ ጆርኒ ጋር ላይ ያይዝልኝ ነገር ልክ ወይና ልክ ጀመርኩ በቃ ማየት ጀመርኩ በሚባለበት ሰዓት ላይ ኦልሞስት ፊገር አውት አድርጌ በቃ 10 11 እያለሁ እድሜ ነው ክፍል አይደለም ማየት ሲጀምር የማስተርሽ የሚባለው ሐሳብ አይመጣም። ታለ ባስተርና ባስራንድ ማለት ሲጀምርና በቃ ኢሬክታይል ብቻ ነው ኢሬክታይል ብቻ ነው ታለ ማለት የሆነ ፊል ጉድ አክቹሊ በቃ የሆነ የሚሰማ ነገር አለ ግን በቃ ኤክስትሪም ምናምን ሲሆን በጣም ማይ ሲጀምር እድሜ እየጨመረ ሲመጣ በቃ አይ ስታርት ቱ ተሽ ማይ ሰልፍ ማለት ገባ እንጂ ኬቲንግ ነገር ፊገር ያረኩት ነገር አለ። አሁን ላይ ግን ሚዲያው ምን ያስገድዳል ችግር የለውም ማስተርቤሽን የሚል ተርሙ ላን እየበዛ መጥቷል ገባል። ሶ ምንም ከራስ ጋር መታገል አያስፈልግም እንዲያርግ እንዲያርግ የሚሉ በጣም ብዙ ነገሮች አሉ ግን በሰዓቱ የትኛውም ነገር ላይ አላየው ማስተርቤሽን የሚባል ተርም ወይም እንጂ ራስን በራስን የማርካት የሚባል አይነት ተርም የትም ቦታ አላየው። ግን ማቹር ሶን እያደግኩኝ ስመጣ አይ ስታርት ቶች ማይሰልፍ ማለት ደን ዳት ሀፕን ኢጃኩሌት የሚባለው ነገር ሀፕን አረገ ደን በቃ የሆነ ይፊል ጉድ በሰዓቱ በጣም ደስ የሚል ስሜት ይሰማል ኤክስትሪም የሆነ ስሜት ይሰማል። ሶ ደጋግመ ለማድረግ ታቅዳለ ማለት ነው እና ያ ነው። ስለዚህ ስታቆም አንተ እሱንም ጭምር ነው ያቆምከው ወይስ? ያ ቶታሊ ሲጀመር ያ ብንከፍለውም ጥሩ ነው አክቹሊ ማለት ፖርን የሚያይ ሰው ሁሉ አዲክቲቭ ነው ማለት አንችልም ባለን ማለት ስለ በተከታታይ የሚያይ ሰው አዲክቲቭ ልትለው ትችላለህ። ምንድነው አሁን የሆነ ሰው አዲክትድ ነው ወይም አይደለም እንድንልም ባንተ እንትን ምንድነው እንደዛ የሚያስብለው ወይም አንተ አዲክቲቭ ነኝ ያልከው ምን ምን አይነት ክራይቴሪያ አይ ሉዝ ኮንትሮል በቃ ገባ አይደለ? ኦኬ እሺ ከጓደኞች ጋር ቺል ያረኩ ነው ንበል ደን አሁን ለምሳሌ ራበኝ ስትል ሊርበኝ ነው ሊጠማኝ ነው ይያልክ አይደለም ይረበ ፖፕ ያረጋል የሆነ ታይም ላይ ራበኝ የሚል ነገር ይመጣል። ሊክ ፖርንም እንደዛ ነው ወልፍ በቃ ከሰው ጋር ተጣላ ላይክ እንደዛ አይነት ነገር ማለት ነው። ያ ነገር ሲመጣ አንደርስታንድ ታረጋለ ሊድ አሊድ የሚለው ነገር ከውስጥ ጋር ተታገራለ ማለት ሶ አይ ሉዝ ኮንትሮል በዛ ታይም ላይ ሶ በቃ ይሄን ነገር መጣለብን እና ባይ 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 ምናም ተባብለ ጀርኮፍ Sometimes you wonder like አንዳንድ ጊዜ ወደ ስራ ቦታ ላይ ምናምን or ሽንት ቤት ሄዶ ምናምን ሲባል like ምን ያህል ደረጃ ላይ ቢደርስ ነው? ያ እሱን እኮ ነው ያልኩ። ይሄ እንደምን ማይነት አዲክሽን ነው? ያኔ ነው እኮ አዲክሽን መሆኑ ይቀበለዋል ነው ሰው ከዛ ሰዓት ላይ ደርሶ ይቀበለዋል ነው ሰው ማለት ማለት አሁን ለምሳሌ አሁን አንተ ልክ እንዳሉ ቀድም አሁን ሲርቡ ወይም ሲጣማ ልክስ ይመጣብህ የምግብ እንትን አለብኝ አይ ከሱስ ጋር አሰው ከቡና ጋር አሰው ተቀምጠህ ዝም ብለህ ቡና የቡና መጠጣበት ሰዓት ከደረሰ አሁን ሄጄ ቡና መጠጣት አለብኝ ትላለህ። አዎ ይሄ ኖርማል ነገር ስለሆነ ምንም ችግር የለውም ብለህ አታስብማ። ቡና ኖርማል ነገር ስለሆነ ነው እኮ ይሄ ነው እንደ ኖርማል ነገር እየተወሰደ ነው ወይ ነው አይመስለኝም። አይመስለኝም ሽንት ቤት ሄጄ አሁን ጀርካፍ አድርጌ መጣው ሚል ማንንም አይል ያ አይኖርም ግን ሱማ ይደብቀዋል ቡና ቡና ጠጥቼ አይደርስ ነኝ ብሎ ያስባል ነው ያሰው ችግሩ እኮ ለከ የመጀመሪያው ስቴፕ እኮ እሱ ነው። ከመጀመሪያው ስቴፕ እኔ አዲክትድ ነኝ የዚህ ነገር ተጠቂ ነኝ ብለ ማመን አለብኝ። አክሴፕታንስ የሚባለው ነገር ያ ሲቀጥል አሁን አይነሳችሁት ፖይንት ላይ አሜሪካ ውስጥ አይ ቲንክ ፐርሰንቱን ከተሳሳትኩ አላቅም 17% ኮሚትድ ናቸው ማለት በስራ ቦታ ላይ አድሚትድ አድርጓል በቃ ፖርን ማይታቸውን አምነዋል ኦልሞስት እንዲ ኮርት ላይ ማለት 17% አስበው አሜሪካ ሴቶች ማለት እንደ ሴቶች ወንዶች አይደለም ኖርማል እሴ የወንዶች ፐርሰንት አይ ዶንት ኖ የወንዶች ፐርሰንት ፊገር አርጉትና አዩት ይብሳል ግን ሴቶች 17% በቃ አድሚት አድርጓል በስራ ቦታ ፖርን ማየት ማለት እዚያ ግን አይደለም ያለው እዚህም ያው የሆኑ ነው በቃ አይ እና when you lose control በቃ ኮንትሮልን ስታጣ በሰዓቱ ፖርን እኮ እያየህ ነው አይደል እንዴ ግን ከራስ ጋር ለምን ይታገላል ያ ነገር በቃ ላይም ባልክበት ሰዓት ለምን አጣኝ ማለት በቃ ለምን አጣው ያኔ ፋይት ሲያረግ ውስጥ ምን ያህል አዲክቲቭ እንደሆንክ ይሰማል። ባንድም በተዛወሪ እኮ ያር ተጋልጠናል እኮ ሞሰ ፖርኖግራፊ ያየን አይመስለንም እንጂ ወይ ኢንስታግራም ስንገባ ወይ ሰይ ኑድ ፒክቸርስ እሱንም እናወራበታለን ብዬ ነው እስቲ እናያዘው ለማላ ግን እኔ እኮ ያሁን ሐሳቤን አልጨረስኩም እና እሺ ፖርን መጥፎ ነው እና
ሰው ባይ ጥሩ ነው በተቻለ መጠን ግን ማስተርቤሽኑ ላይ ሲመጣ ማለት ነው ሄልዚ በሆነ መልኩ ሰው ራሱን ማርካት ይችላል ብለታስባል ኖፕ ለምን ምክንያቱም ማስተርቤሽን የሚባለው ነገር ፍሪ ነው ምንም ኮስት አይጠይቅም ምንም ታይም አይጠይቅም አቬለብል ነው ገባ ግን ወይኔ ተፈጥሮ ሴክስ ላይ ግን ስለታ ነው ለብታስ ኢንቲሜሲ ይጠይቃል ሴክስ ላይ ስለታ ዝም ብለህ እንትመትለው ነገር አይደለም ታይም ይጠይቃል እነዚህኑና ነገሮች ሃንድል ማድረግ ይጠይቃል ገባ ግን ማስተርቤሽን ላይ ስለታ በቀላሉ መታረገው ነገር ስለሚሆን ሌቭሉ ሃይ ይሆናል ማለት በቀን ስንት ጊዜ ነው ማስተርቤሽን አቬሬጁ ሄልዚ አይሆንም በቀን ሳም ሜቢ ያረጋል ምን ያህል ቀን አንዴ የሚያረግ ሰው ለምሳሌ ካለ self love like rasun yemoded ainet misali we rafan yemoded he's okay ashi nemnem sikut ay the way express yarek rasun we rasun le raswa fikr mestet felliga srabuta arif gizya salefech manamin keza rat bellach ah samuntu yitabareke nebere keza genda wast gebach shama lekosech manam neger mitoddo muzika yesemach no ሌላ ነገር የምትጠቀመው ካለ በዛ ሰዓት ላይ እሱን ወሰደች ያው እዚህ ችግር ውስጥ ያለ ሰው በዚ ዲስክሪፕሽን ራሱ እንት ማድረግ ጀምሯል አዎ ግሪክ ሚያረጉ ሊኖር ይችላል ከዛ በቃ ፍይሳምን ደስ ሲል አለች እና ሲንግል ነች ሁሉም ሁሌኮ አብሮ ሰው መኖር የለበትም እና ሲንግል ነች በቃ እስኪ ምናምን ነገር ይሄንን ጊዜ በለጠም ደስታን የሚጨምር ነገር አለችና ያ ለራሷ ፍቅር ሰጠች ራሷ ጋር ጊዜ አሳለፈች ወይ ጊዜ አሳለፈች ሺ ኢዝ ቢዚ ባይ ዘ ዌይ አሁን ቢዚ ስለሆነ ሰዎች ነው አንተ ያነሳልኝ ፖይንት በስራዋ ቢዚ ነች በመናም ቢዚ ነች ግን ያገኘችው አንድ ታይም እሱ አሁን ከገለ ያ ሄልዚ ሆነ ያ እንደዚህ በዚህ እንደዚህ በተማሪም ካየው እንደዚህ አጥንቷል መናም ብዙ ቀን መናምን ከዛ ያ ኮኖኒ ቀድሜ ነገርኳችሁ አሁን ስኪልስ ሞቲቬሽንን ገደለው ያልኩ እሱ ነው ገባረ ድራይቪንግ ገደለው ያልኩ እሱ ነው ታይም ስለማይሰጥ ገባር አንዲ ዊኒ ማስተርቤት ስታረክ ሞር ይያልከ ነው እንጂ መትሄደው ልክ ካረክ በኋላ ኦኬ አሁን ወደ እስራኤል ልግባ መስራት አለብኝ እንዲኒ ነገሮች ማረግ አለብኝ አትል በትንሹ ነው እሱንም ካለ ድራይቭ ይጣፋል ከሆነ ከሰራው በኋላ በቃ ይጣፋል ግን እየጨመረ ነው የሚመጣው ይሄ ፊሊንግ አንተ ያልከኝ እየጨመረ በሳምንት እስቲ አንድ የሚያደርክ ሰው ከአመት በኋላ አገኘው በቀን አራቴ ወይ አምስቴ ያረጋት አገኘው ምክንያቱም እየጨመረ ስለሚ ጥሩ ያነሳው ፖይንት ሄልዚ ማስተርቤሽን የሚባል እኔ ኤግዚስት ያረጋል ብዬ አላስተው እሱ ጥሩ ፖይንት ያነሳው ምንድነው ምናልባት አንተ ካልኳሳ ብሩክ ካልኳሳብ ጋር ልጅቷ ቢዚ ከሆነች ወር ልጁ ቢዚ ከሆነ ማለት ሌላው ራሱን ኦኩፓይ የሚያደርግበት ነገር አለ ተማሪ ሆነ ግን ላይክ ሄልዚ ሆነ ነገር ሁሉ አላርግብትል ፍሪ ታይም ስለአለ ከዛ በኋላ መልስ ያለ ታይም ፍሪ ስለሆነ ሌላ ምታስቡ ነገር የለም ያለ ሪስፖንሲቢሊቲ ኦንሊ መማር ብቻ ነው ያንተ ኑሮ የሚያስቡል ቤተሰቦች ስለሆኑ አንተ ሌላ ምንም ታስቡ ነገር የለም እሱም ያን ብቻ 24 ሰዓት ኤግዛክትሊ ሄልዚ ማድረግ ለተማሪ ከብ ስራ ላለው ሰው ምናልባት ሌሎች ነገሮች እጁ ላይ ሰው የሞታት ኢቨን ፕሮባብሊ ራሱ በጣም ሲምፕል ይሆንለታል ላቁም እንኳን ላይ ነገር ታይሚን ይወሰደብኝ ነው ሶ ላቁም ኢቨን ኢዚ ይሆንለታል ገባር ግን እኛ ቢዚ አንሆንም አብሶ ኢትዮጵያን ኮሚኒቲ መቼም ቢዚ አንሆንም ገባር እናገኛለን ታይም ተትረፍርፏል እንዴ ማክሊ ሰፖርት ማረገው ነገር አይደለም ግን ይሄ ሐሳብ ሲነሳ ብዙ ጊዜ ላይክ አዘር ሳይዱንም ማውራት አለበት እና ሄልዚ በሆነ መልኩ የሚያደርጉ ሰዎች እንዶም ሬኮመንድድ ሊሆንም ይችላል ገባ እንደ በቃ እንደ ስትረስ ሪሊቨር አይነት ምናምን አላ ሜቢ ቦር ሁለቴ ብቻ ሊሆን ይችላል ያሰው የሚያደርገው ወይ በ15 ቀን አንዴ ብቻ ሊሆን ይችላል የሚያደርገው ገባ በዛ ሌቭል ሲሆን ሜቢ ጉዳቱ ላይኖር ይችላል ባልባል ሲመጣ ነው የሚጠጣው እንደሚል ሰው ባልባል ብቻ ሲመጣ የሚጠጣ ሰው አለ ግን እሱ ባልባል ብቻ ለሚጠጣ አይ የምር ባልባል ብቻ የሚጠጡ ሰዎች አሉ የምር ማለት ነው ኢቭን መጥፎ አይነት የሚባሉ አይነት ሱሶችንም አንዳንዴ ብቻ የሚያረጉ ሰዎች ግን እነዛ ሰዎች ላይፍ ስታይላቸው ምን አይነት ነው የሚለው ነገር ማየት በጣም ያስፈልጋል ምክንያቱም ፖርን ላይ ብቻ ከመጣን ፖርን ጊዜ የማይሰጥ ነገር ነው በቃ ጅባጭሩ ካየ ነው ማለት ነው ገባር ለማይንድ በቃ እሱን ብቻ ላይክ እንደ ሌሎች አዲክሽን ማለት ነው ላይክ ሲጋራ መታጨስ ከሆነ ከሱ ውጪ ምንም እንድትንከባከብ አይፈልግም just በቃ እሱን ብቻ ገባ ፖርን አዲክሽንም በቃ ያንን ነው የሚፈልገው ማይንድ ከዛው ውጪ ምንም ማሰብ አይፈልግም ሶ እንዴት ነው ማለት በሌላ ነገር ቢዚ በሳምንት አንዴ ልትራችልም
እኔ በእኔ አስተሳሰብ በእኔ ኦፒኒየን ምክንያቱም ቼን እየሰራ ነው የሚሄደው እያደገ ነው የሚሄደው ሌቭሉ እየጨመረ ነው የሚሄደው ኢቭን አንድ ያየውን ፖርኑላ ፖርኑ ማየት ካልፈለ ጭራሽ ማልደግፈው ነገር ነው ስለዚህ ሆርብል ግን ሰውነት ላይ ያለውን ሰንሴሽን ብቻ በመጠቀም ከራስ ጋር ሰልፍ ላቭ እኔ ጉዳቱ ብዙ ላይ ኖሮ ይችላል ባይነይ ነው ማለት ገብቷል አባባሌ እና ሜቢ ላይክ ቺፕ መሆኑ ወይም በቃ ምንም አይነት ኤክስትራ ኮስት አለ መኖሩ በሆነ ሳይድ በኩል ሳይሆን ደግሞ እንደ ጥሩ ነገር ልታዩት ይችላል ገባህ አይደለ ምክንያቱም ላይክ ዓለም ላይ ወይ በህይወት the best ነገሮች ውድ በገንዘብ ምታገኘው ወይ እናም ለፍተ ምታገኘው አይደል አየራውን በጣም ዝም ብለ ነፃ ነው ገባህ አይደለ ዝንቅስቃሴ ማድረግ ስፖርት መስራት መሮጥ ምናም ነፃ ነው ማንም አትከፍልም ስፖርት ለመስራት ገባ ያው ጂም ምናምን ሜ ሌላ ነገር ነው እና ይሄንንም እንደዛ መልኩ ካየ ነው ያው ምንም ነገር ያው በራስ ሊሚት ማድረግ መቻል አለበት ገባ አይደለ እና የሰው ልጅም ደሞ አንዳንዴ የሆነ ፕሌጀሮቹ ከሌሉ ማንን የሆነ አባባል አለ ላይክ አይ ቲንክ በፍሬንች ነው ብቻ እና ግን በእንግሊዘኛ እንትን ስትለው ማለት ነው if we're not for our pleasures then who are we as humans no manamen neger gabarla so like pleasures kalela so lijinet munu ga no hulle like grind marag hulle like hustle mode go getter mode le manamon peace no gen so mohon demo su bicha arelam lilam side allo like negative sideoch mibibalut negoroch malet no inde vice emitayu negoroch metatat lihun ichilal አንዳንዴ እንደዚህ አይነት ነገር ኢቭን ላይክ ስለ ማስተርቤሽን ብቻ አውራን እንጂ ኤክሰሲቭሊ ሴክስ ማድረግ ራሱ በጣም መጥፎ ነው ሊብሱ ላይ ይችላል በያስባሉ ሴክስ አዲክሽን አ ዲኤስኤም ይባል ለብቻው መጻፍ አለው እሺ ለሴክስ አዲክቶች ብቻ ቢዲኤስኤም ዲኤስኤም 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 ምንድነው ዲኤስኤም ኢትስ ኤ ቡክ ነው ምን ማለት ነው ዲኤስኤም ዲኤስኤም አይ ቲንክ ጉግል አልኩስቲ አውሩ ተነተ ያ እና ማስተርቤሽን ልክ እንደዛ ነው የሚታየው ገባ የሆነ ሰው ነው አሁን ቀኑን ሙሉ ስለ ወጣት ሆኖ አሁን ወይ ወጣት እንኳን ሳይሆን ወይ በጣም ልጅ ሆኖ ቤት ሄዶ ፋፕ ስለማድረግ እንደሚያስበው ትንሽ ተለቅ ሲል ደግሞ ማታ ሄዶ የሚያገኛትን ጋ እንዴት እንትን ብሎ ምናም በየቀኑ ያን የሚያስብም ሆነ እሱ ባር ላይክ የህይወቱን ባላንስ ይሰጣዋል ገባ ሁሌ ግን ሆነ ስበላውን ነገር መርጠህ በጣም ስፖርት እየሰራ ሁሌ ስራህን እየሰራ ምና አለ አይደለ the best qualities የሚባሉትን ብቻ አርገስ ነው ሰውነተንም ያጣውልት ይችላል ቢያስባለሁ ያ ግን masturbation the only way ነው ብለ ታስባለሁ የለዛ ነገር ያ way ነው ብለ ታስባለህ በጭራሽ እኔ ለብዙ ሰው masturbation አርጎ አይደለም አሁን ይሄንን ምልህ ሲጀመር አንተ አንደኛውን extreme endun slash like ጭራሽ ማድረግ የለብንም የሚሉን stance slash እኔ ደግሞ ያንን ትንሽ ባላንስ ለማድረግ መሃል ላይ ያለውን ነገር ለመናገር ብዬ ነው እንጂ እነሱም ያውቃሉ ያለኝን አመለካከት እንደዚህ ነው ጉዳይ ላይ yes gun there is a time for everything ማለት ለፕሌዠርም ቢሆን ታይም አለው ብዬ አስባለሁ ማለት በስራ ስለተጨናነከ የግድ ፕሌዠር አርግ የሚል የትኛውም ነገር አለ ብዬ አላስብ ማለት ኢንጆይ አርግ በቃ አንተ ተጨናንቀሃል ኢንጆይ አርግ ፖን አዲክሽን ስትሆንም አንደኛው ሜሴጅ ይሄ ነው የሆነ በቃ ፊል አርጋል ቀኑ ሙሉ ተደብሯል ሶ እይ ይሄን ዲዘርቭ ታረጋለህ ዲዘርቭ ታረጋለህ ነው ራሱ የሚል ገባል ኢቭን አዲክሽኑ ስትሆነ ራሱ ሶ አይ ቲንክ ክሩሻል ፖይንት አይ መስለኝ እሱ ነው ያልኩ ያለው ተኔም ስለዚህ ፖርን አዲክሽኑስ መሆን አይጠበቅብም የግዴን አንደርስታንድ ለማድረግ ፖርን ተጫናን ቃል ማለት ፖርን ማየት አለበት ማለት አይደለም ፖርን ኢዝ ዘ ወርስት ቲንግ ይሄ ምንም ጥያቄ የለው እኔ እንደ ጥያቄ የለኝም ግን ሰልፍ ላቭ ጋ ነው ነው ማለት ስለሆነ ሴት ያሰብክ ምናምንም ሳይሆን የሰውነትን ሰንሴሽን ብቻ በመጠቀም እኔ ምን እንደመጣልኝ ታውቃለህ ሴትዮዋ ብቻ በማሰብሰብ እንትንን አይቷል ዘ ዲክቴተር ላይ ነው አይደል አላዲን ዘ ዲክቴተር ቢሉ ነው ያለው ተዛረኝ ምን አደረገ ዘሬ አይ ኢጎስ ነው እንትን ያደረገ ማስተርቤት ያደረገ ፊልሙ ላይ እና በሐሳቡ የሚታየው ምናምን ወዝ ዶልፊን ምናምን ያለ ኔጌቲቭ ኮ በጣም ኮ የሌለ ነገር ነው ዳስ በጣም እሱ ሜቢ የሆነ ኔጌቲቭ የሆነ ነገር ሻይን ለማድረግ ይመስለኛል ሻይን ለማድረግ ይመስለኛል የሆነ እንትን ነው ኮ በቃ የሚያረጋጋውን ነገር ያሰበ ምናምን ነው ያ እኔ አንጥያቄ